ዛሬ እንደተለመደው ምርጥ አፕሊኬሽን ነው ይዤላችሁ የመጣሁት። ኦንላይን ወርክ የምንሰራበት በጣም በቀላሉ ቀላል ስራዎችን እየሰራን ኦንላይን የሚከፍለን አፕሊኬሽን ነው ይዤላችሁ የመጣሁት። ዛሬ ክላሚ ይባላል። በዲስክሪፕሽን ላይ ታገኙታላችሁ ሊንኩን፣ ወይም ደግሞ ፕሌይ ስቶር ላይ በቀላሉ ዛሬ ክላሚ ብላችሁ ሰርች ብታደርጉ ታገኙታላችሁ። 100% ሌጂት የሆነ አፕሊኬሽን ነው። በእርግጠኝነት የሚከፍል አፕሊኬሽን ነው። እኔ ይዤላችሁ የሚቀርበው አፕሊኬሽኖች ማሳያችሁ ሁል ጊዜ እውነት የሆኑ ነው እንጂ ዝም ብዬ ለዩቲዩብ ብቻ መበያ ብቻ ብዬ የማቀርበው ምንም አይነት አፕሊኬሽን የለም። እና ወደ እኔ ቻናል ስመጡ ማወቅ ያለባችሁ ነገር ይሄንን ነው። እና አፕሊኬሽኑ ደግሞ በቀጥታ በኢትዮጵያ ባንኮች ነው የሚከፍለው ማለት ነው። ይሄ ማወቅ ያለባችሁ ነገር ቢኖር በኢትዮጵያ ባንክ በቀጥታ ወደ ሌላ ምንም ነገር ሳትሄዱ በቀጥታ በኢትዮጵያ ባንኮች ነው የሚከፍለው። እና አሁን እንዴት አፕሊኬሽኑ ሪጅስተር አድርገን ስራውን እንዴት እንደምንሰራ አሳያችኋለሁ። ፓይመንት ሜተድ እንዴት እንደምንሞላ አሳያችኋለሁ ማለት ነው። ግን ወደዛ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ሁሌ የምለቃቸው ምርጥ እንደዚህ አይነት ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውሏን ምልክት በመጫን ሁሌ የምለቃቸው ቪዲዮዎች እንዲደርሱት ያድርጉ። አሁን ወደ ቪዲዮ መጀመሪያ አፑን እናወርደውና ከዛ እንገባለን። ፕሌይ ስቶር ላይ ታገኙታላችሁ፣ ወይም ደግሞ ዲስክሪፕሽን ላይ ያስቀምጥላችኋለሁ ሊንኩን፣ ከዛ ላይ ማውረድ ትችላላችሁ። ከላይ እዚህ ጋር እንደምታዩት ሬጅስትሬሽን የሚለውን እንጫነዋለን። እናንተ በቂ እንግዲህ አዲስ አካውንት እየከፈትኩ ነው ማሳያችሁ። መጨረሻ ላይ የኔ አካውንት ውስጥ ገብቼ አሳያችኋለሁ ማለት ነው አንዳንድ ነገሮችን። ከዛን ኢሜይል አድሬሳችሁንና ፓስወርድ ካስገባችሁ በኋላ ኔክስት ስቴፕ የምትለውን ከስር እንጫናለን። ከዛ በኋላ ዋር ዩ ላል ሜል ትሉታላችሁ። ሜል ከሆናችሁ ሜል፣ ፊሜል ከሆናችሁ ፊሜል፣ ፈርስት ኔም ላስት ኔም ደግሞ ትሞላላችሁ ማለት ነው። እኔ እዚህ ጋር ዝም ብዬ የቻናሌን ስም ላስቀምጥ። እዛ ሪጅስተር የምትለዋን ትጫኑታላችሁ። እዚ ጋ አምኖት ሮቦት የሚለውን ቼክ አርግ እያለኝ ነው። አምኖት ሮቦት ካላችሁ በኋላ ካፕቻውን ኮንፊርም ካረጋችሁ በኋላ ሬጅስትሬሽን ትሉታላችሁ። ከዛ ቀጥታ ወደ ዳሽቦርድ ይዞን ይገባል ማለት ነው። እስካሁን አሁን የተከፈተ አካውንት ስለሆነ ምንም አይነት ገንዘብ የለም ማለት ነው። ቱዴይ ሶፋር፣ የስተርዴ፣ ላስት ሰቨን ዴ፣ ዘመንዝ ብያለ ባላንሳችንን ሙሉ ያሳየናል ዳሽቦርድ ላይ። አሁን እንዴት ፓይመንት ሜቶድ ምናምን አንዳንድ ነገሮች እንደምንሞላ አሳያችኋለሁ። እዚህ ጋር ሶስት ሰረዟን በቀኝ በኩል በግራ በኩል ተጭናችሁ እዚች ጋር ሶስት ሰረዟን ከዛን እዚህ ጋር ቢሊንግስ የሚለውን እንጫነዋለን። ቢሊንግስ ስንገባ ልክ እንደዚህ ያመጣልናል። እዚህ ጋር ትራንዛክሽን ያሳየናል። ምናልባት የተከፈለን ብዙ ጊዜ አሁን ሲከፈለን ምናምን እዚህ ጋር የተከፈለንን እንዳለ ያሳየናል። በዚህ መንዝ እንደዚህ እንደዚህ ምናምን እያለ አሁን ይሄ ምንም ያልተሞላበት ስለሆነ ዊዝድሮ የምችሉት $25 ሲደርስ ነው። እና ፓይመንት ሜተዱን የምትሞሉት ማለትም ይሄ ባንክ በየትኛው ባንክ እንደሚልክላችሁ ምናምን የምትልኩት የምትሞሉት $25 ሲደርስላችሁ ነው። እስከዛ ድረስ ሌሎች ኢንፎርሜሽን ነው መሙላት የምትችሉት እንጂ ፓይመንት ሜተዱን መሙላት አችሉም ማለት ነው። እዚህ ጋር አድ ፓይመንት ሜተድ የሚለው አክቲቭ አይደለም ማለት ነው። ልክ $25 ሪች ሲደርስ ፓይመንት ሜተዱን ሞልታችሁ በንግድ ባንክ ከሆነ የምፈልጉት ንግድ ባንክ፣ አቢሲኒያ ባንክ ከሆነ የምፈልጉት አቢሲኒያ ባንክ ብላችሁ የባንኩን ኮድ ምናምን ታስገባላችሁ። አካውንት ነምበር ይጠይቃችኋል። አካውንት ነምበር ታስገባላችሁ። ቀጥታ በኢትዮጵያ ባንኮች ነው ማለት ነው የሚከፍላችሁ። ፔፓልም ከፈለጋችሁ ፔፓልም አማራጭ አለ።
እዚህ ጋር ማኒ ሴቲንግ የምትለዋን ቢሊንግ ሴቲንግ ዩ ዲድ ኖት አድ ኤኒ ፐርሰናል ኢንፎርሜሽን ቱ ትራንዛክት አድ ዘም ቱ ጌት ዘ ኮሬክት ቢሊንግ ይላል። ከዛ ትክክለኛውን እንትሙሉ የሚለው እዚህ ጋር ማኒ ሴቲንግ የምትለዋን ከስር እንጫናታለን። ማኔ ሴቲንግ ስንገባ በእንደዚህ መልክ ያመጣልናል ማለት ነው። ከዛ እዚህ ጋር ፓስወርዳችንን እንሞላለን። እዚህ ቀደም ያስገባነውን ፓስወርድ እዚህ ጋር እንሞላለን። ኢሜል መቀየር ከፈለገን ቀደም ሪጅስተር ያደረግንበትን ኢሜላችንን እዚህ ጋር መቀየር እንችላለን። በቃ ፓስወርዳችንን መቀየር ከፈለገን እዚህ ጋር መቀየሪያውን ያመጣልናል። እንደዚህ እንቀይራለን። እዚህ ጋር ቢሊንግስ የሚለው ላይ ከላይ ስንገባ ፈርስት ኔም፣ ላስት ኔም፣ ስትሬት፣ ሃውስ ነምበር፣ ዚፕ፣ ፖስታል ኮድ፣ ሲቲ ስቴት ምናምን የሚል አለ። ከረንሲ አለ እዚህ ጋር ለምሳሌ በዶላር ከሆነ የምፈልጉት በዶላር፣ ዩኤስ ዶላር አለ። በብር ከሆነ በብር እንዲቆጥርላችሁ የምፈልጉት የምሰሩ ስራ ማለት ነው። ካንትሪያችሁን እዚህ ጋር ከስር ትሞላላችሁ። ሴቭ ትሉታላችሁ እንዳለ። እዚህ ጋር ፕሪቬሲ ደግሞ ትገቡና እዚህ ጋር የግል ኢንፎርሜሽኖች ናቸው እንዳለ ብዙ አይነት። እዚህ ጋር በቀኝ በኩል አሮዋ ወደ ታች ያለችውን አሮ እየተጫንን እችን ተጭነን እንዳለ እነዚህ እንመርጥለታለን። በኢትዮጵያ ታደርጉታላችሁ ይሄንን። ከዛ በኋላ ስልክ ቁጥር ነው እዚህ ጋር የምታስገቡት። ይሄንን ለምሳሌ ኢትዮጵያ ታደርጉትና በኋላ ወደ እኔ አካውንት ገብቼ እንዴት እንደሞላሁት እንዳለ እነዚህ ነገሮች አሳያችኋለሁ። በጣም ቀላል ነው። ትሞሉታላችሁ ራሳችሁ እያነበባችሁ። ፎን ነምበር እዚህ ጋር ማስቀመጥ ማለት ነው። ይሄን ኢትዮጵያ መርጣችሁ ፎን ነምበራችሁን እዚህ ጋር ታስቀምጣላችሁ። እዚህ ጋር ደግሞ እነዚህ ኖቲፊኬሽን፣ የተለያዩ የኖቲፊኬሽን አይነቶች ናቸው እንዳለ እነዚህን ክሊክ ክሊክ አድርጓቸው። የተለያዩ የኖቲፊኬሽን አይነቶች በዚህ አፕሊኬሽን የሚመጡ የክፍያ ለምሳሌ አንዳንድ ስራዎች ሲመጡ ምናምን ምናምን እንዲደርሳችሁ ነው እንዳለ። እነዚህን ለብቻ ሴቭ ትሉታላችሁ ማለት ነው። ከዛ እዚህ ጋር አባውት የሚለው ጋር ስንገባ ደግሞ የተወለድንበት ቀን ምናምን እንሞላለን። ይህን እናስተካክለው በዚህ ዲታችንን ማለት ነው እናስተካክለዋለን። እዚህ ጋር ደግሞ ኤክስፒሪያንስ ብሎ የተለያየ ያለንን ነገር ኤዱኬሽን ሌቭላችንን እናስቀምጣለን። ስፔሻላይዜሽን አለ እሱንም የሆነ ማለት የሆነ ያለንበት የስራ መስክ ምናምን ነገር ካለ እዚህ ውስጥ የእኛ የሚስማማውን እንመርጥለታለን። ራሱ የሚያስቀምጥልን ነገር ስለሆነ በቃ ከዛ ውስጥ ከኛ ጋር የሚቀራረበውን መምረጥ ነው ማለት ነው። ሰብ ካታጎሪ ብሎ እዚህ ጋም አምጥቶልኛል። ሌሎች አዲሽናል ፐርሰናል ኢንፎርሜሽን ብሎ ኢንተረስት ይላል። ከኛ ጋር የሚመሳሰለውን እዚህ ጋር መምረጥ ነው በቃ ራሱ እዛው አለ ውስጥ። እና አሁን እንዴት ስራውን እንደምንሰራ ደግሞ ላሳያችሁ። አርን የሚለውን እዚህ ጋር እንጫነዋለን። አርን የሚለውን ስንጫን ፕላይ ጌም አለ። ጌም በመጫወት አርን ልናደርግ እንችላለን። እዚህ ጋር ሰርቬ አለ፣ ፊል አውት ሰርቬ። ሰርቬ በመስራት የተለያዩ ሰርቬዎች ያመጣልናል፣ እነሱን በመመለስ አርን እናደርጋለን። ዋች ቪዲዮ የሚል አለ። እዚህ ጋር ቪዲዮ በማየት 30 ሰከንድ ቪዲዮ ነው የሚያሰጠን። ያችን 30 ሰከንድ ቪዲዮ ሰጠን ምን ያህል ዶላር እንደሚሰጠን እናያለን። ኦንላይን ሾፒንግ አለ። እዚህ ጋርም ኦንላይን ሾፕ አድርገን እንትን እንላለን። አሁን እኔ ዋች ቪዲዮ የሚልም እሱን ላሳያችሁ። ዋች ቪዲዮ ትሉታላችሁ። ከዛ የላይኛው እዚህ ጋር እቺን ትጫኗታላችሁ። ዋች ዘ ቪዲዮ ፎር 30 ሰከንድ ቱ ሪሲቭ 9 ፖይንት። በፖይንት ነው የሚሰጠን ማለት ነው። ዋች ቪዲዮውን ካደረግን በኋላ 100 ፖይንት 1 ዶላር ነው። አሁን እዚህ ጋር የሚሰጠኝ 30 ሰከንድ አይቼ 9 ፖይንት ይሰጠኛል ማለት ነው። አስቡት እንግዲህ 100 ፖይንት 1 ዶላር ነው። እዚህ ጋር ደግሞ 30 ሰከንድ አይቼ የሆነ ቪዲዮ 9 ፖይንት ይሰጠኛል ማለት ነው። አሁን ስታርት ዋቺንግ ቪዲዮ ብየዋለሁ። Daddy, I don't need pocket money now. I have more money than I can spend. What tricks are you playing? No, I play this game to earn money. 10 minutes every day. Make $2,000 a week. Download it through this video now. You can get $100 bonus. You don't need to watch any advertisement in this game. How much you win, it'll directly pay to your PayPal. My friends, here below is the only official link. Just tap the download button and get your money now. ከዛ ልክ ቪዲዮ ሲያልቅ ከላይ በኩል በቀኝ በኩል የኤክስ ምልክት ያመጣልናል። እሷን ኤክስ ነክተን ከዚህ እንወጣለን ማለት ነው። ቪዲዮን አይተን ጨረስን ማለት ነው። ቪዲዮዎቹ የተለያዩ አድቨርታይዞች ናቸው፣ የሆነ ኦንላይን ወርኮች ምናምን በዛ ነገር ናቸው። 30 ሰከንድ አይነት ቪዲዮ ነው የሚያመጣልን። እነሱን በማየት ፖይንቶችን ሰብስበን 100 ፖይንት ሲደርስ፣ 100 ፖይንት ማለት 1 ዶላር ነው ማለት ነው። ዩ ዋች ዘ ኢንታየር ቪዲዮ ኮሬክትሊ ኤንድ ሪሲቭ 9 ፖይንት ብሎኛል። አሁን ሪሲቭ ያደረኩትን
ፖይንት በዶላር እንዴት አድርጎ እንዳስቀመጠልኝ አሳያችኋለሁ። 9 ፖይንቷ ማለት ነው። ወደ ዳሽቦርድ ስመጣ 0.01 ዶላር ብሎኛል ማለት ነው። እንግዲህ በዚህ በ30 ሰከንድ ውስጥ 0.01 ዶላር ሰርቻለሁ ማለት ነው። እንግዲህ በቃ እንደዚህ ያደረጋችሁ ጌሞችን በመጫወት አርን የሚለው ውስጥ ነው እንግዲህ በቃ መንሰራው ማለት ነው። ጌሞችን በመጫወት ሰርቬውን በመመለስ እና ቪዲዮዎችን 30 ሰከንድ ቪዲዮዎችን ይያየን 0.01 ዶላር እየተከፈ እንት ይለናል። አሁን አናላይቲክስ የሚለው እናያለን። አናላይቲክስ ማለት ደግሞ በቃ የሰራነውን ስራ ነው የሚያሳየን። አሁን እቺ አንዷ ጊዜ የሰራዋት ይሁን ዲ ግራፍ አርጎ በጥቁር ሰርቶታል። አርኒንግ ኢን ላስት 60 ሚኒት ከ30 እስከ 60 ደቂቃ በፊት ቶታል ኮምፕሊት ሞኔታይዜሽን ታስክ እንደገና ደግሞ የተከፈለንን ምናምን የተለያዩ የሰራናቸውን እንቅስቃሴዎች በዚህ አፕሊኬሽን ነው በግራፍ የሚያሳየን አናላይሲስ ውስጥ። ከዛን ሪፈራል ፕሮግራም ደግሞ ስንገባ የራሳችን ሪፈራል ሊንክ አለን ማለት ነው። ያንን ሪፈራል ሊንካችንን ተጠቅመን ለሌላ ሰው ሼር አድርገን ያ ሰውዬ ደግሞ ዊዝድሮ በሚያደርግበት ሰዓት 10 ዶላር ለኛ ይሰጠናል ማለት ነው። ከሰውየው ላይ ተቀንሶ ሳይሆን እዚህ ጋር ማወቅ ያለባችሁ ሌላ እንደ ቦነስ ለሰውየውም ለኛም 10 ዶላር ቦነስ ይሰጠናል። በእኛ ሪፈራል ገብቶ ያ ሰውዬ ይሄን አፕሊኬሽን ተጠቅሞ ዊዝድሮ ሲያደርግ ማለት ነው ሲከፈለው 25 ዶላር ደርሶ ሲከፈለው ለኛ 10 ዶላር ለሱ ሊንክ ሼር ስላደረግን ይህን አፕሊኬሽን ስላስተዋወቅንላቸው 10 ዶላር ይሰጡናል ቦነስ ማለት ነው። እንግዲህ እንደምታዩት ነው አፕሊኬሽኑ። አሁን ወደ ራሴ አካውንት ገብቼ እንዴት እንደሞላሁት እንትሉን ቢሊንጉን ላሳያችሁ። ምናልባት ግራ ከገባችሁ በሚለው ነው እዛ ላይ ገብታችሁ ትንሽ እንዴት እንደሞላሁት አንዳንድ ነገሮችን ማየት ትችላላችሁ። ቅድም ያላሳያችሁ የራሴን ኢሜል ላስገባ። ሳይኒን ብየዋለሁ። እኔ 0.03 ዶላር አለኝ። ትናንት ነው ገና አፕሊኬሽኑን ያገኘሁት እና እኔም የጀመርኩት አንዴ ነው ሰርቼ ዝም ብዬ ወጣሁት እችን። ከዛን አሁን እዚህ ጋር ቢሊንግስ ትሉታላችሁ። ቢሊንግስ ትሉት ዩ ሪች 1% ኦፍ ፓይመንት ትሬሽሆልድ ብሎኛል። 25 ዶላሩ 1% ሄደሃል ማለት ነው። አሁን እዚህ ጋር ይኸው አክቲቭ አይደለም አድ ፓይመንት ሜቶድ። ልክ 25 ዶላር ስደርስ ይሄ 100% ይሞላና ይሄ 1% የምትለዋ 100% ይሞላል። ከዛ ፓይመንት ሜቶዱን መሙላት ይችላል። ልክ ፓይመንት ሜቶድ ውስጥ ገብቼ የዛ ሰዓት ንግድ ባንክ መርጣለሁ፣ አካውንት ነምበሬን አስገባለሁ፣ የባንኩን ኮድ አስገባለሁ። ከዛ በኋላ ዊዝድሮ ማድረግ እችላለሁ ማለት ነው። እና ቀደም እዚህ ጋር ማኒ ሴቲንግ ብዬ በዛኛው አካውንት ያልሞላሁትን ነገር እዚህ ጋር ሞላሉ ላሳያችሁ። ቢሊንግ ሴቲንግ የሚለው እዚህ ጋር ከታች ይሄው እዚህ ጋር እነዚህ ነገሮች እንዴት እንደሞላው ተላሳያችሁ። ማኒ ሴቲንግ ትገባላችሁ። ማኒ ሴቲንግ ስንገቡ ቀደም የገባንበት ማለት ነው ሄ ራሴ የሞላው ስለሆነ እሱን ላሳያችሁ ብዬ ነው። እዚህ ጋር አካውንት፣ እዚህ ጋር ፓስወርድ ምናምን የምንቀይርበት ነው። ፓስወርድ ምናምን መቀየር ከፈለግን፣ ኢሜላችንን መቀየር ከፈለግን እንደገና እዚህ ጋር ደግሞ ዲስፕሌይ ኤርኒንግስ የሚለው 0.01 እና 0.001 በየትኛው ፕሌስ ዴሲማል ፕሌስ ያላችሁን ሂሳብ ላሳያችሁ ነው የሚለው እዚህ ጋር ማለትም እስከ 3 ከ0 ከፖይንት በኋላ እስከ 3 0 ዲጂት ድረስ ላሳያችሁ ወይስ እንደዚህ 0.01 አድርጌ ላሳያችሁ የሚለውን ትመርጡለታላችሁ። ይሄኛው ስለሚሻል ይሄን ትመርጣላችሁ። የፈለጋችሁ መምረጥ ትችላላችሁ። ግዴለም እዚህ ጋር ታይም ዞን ከፈለጋችሁ ትሞላላችሁ በፈለጋችሁት። እዚህ ጋርም እንግሊሽ ላንጉጅ እዚህ ጋርም ትሞላላችሁ መቀየር ትችላላችሁ። እንደዚህ አይነት ነገሮች ናቸው። እዚህ አካውንት ላይ የሚለው ከላይ አሁን ቢሊንግስ የሚለው ጋር ትገባላችሁ እዚህ ጋር። ከዛን እዚህ ጋር ቢሊንግስ ይሄ ፈርስት ኔም ላይ የራሳችሁን ስም፣ ላስት ኔም የአባታችሁን ነው። ስትሬት የሚለው ጋር ኢትዮጵያ ብላችሁ መሙሉት። ሃውዝ ነምበር የሚለው ሃውዝ ነምበር እንደዚህ ብላችሁ መሙላት ትችላላችሁ። እኔ አሁን እዚህ ጋር ባሌ ጎባ ባሌ ኦሮሚያ ብየዋለሁ። ዚፕ ፖስታል ኮድ ዚፕ ማለት ነው። ይሄም የከተማዎቹ አዳማ ከሆናችሁ አዲስ አበባ ከሆናችሁ 1000 ነው። የተለያዩ በየከተማዎቹ ጎግል ላይ ሰርች ስታደርጉ ያላችሁበትን ከተማ ዚፕ ኮድ ያመጣላችኋል። የእኔ እዚህ ጋር 4540 ስለሆነ እሱ ሞልቻለሁ። ሲቲ ሲል ጎባ ብየዋለሁ። አሁንም ስቴት ሲል ኦሮሚያ ብየዋለሁ። ከዛን ዜ ካረንስ ይላል ዩኤስ ዶላር ታስገቡለታላችሁ። የፈለጋችሁ መምረጥ ትችላላችሁ።
በሚቆጥርላችሁ በምን አይነት የከረንሲ አይነት እንዲሆን ነው። ካንትሪ የሚለውን ኢትዮጵያ ትልታላችሁ። ከዛን ሴቭ የሚለውን ከስር መጫን ነው ማለት ነው። ይሄው እንግዲህ ይሄንን ይመስላል። በቃ ያስቸገራችሁ ነገር ካላችሁ ከዚህ ጋር ያመሳሰላችሁ መሙላት ነው ማለት ነው። እነዚህ zip ኮድ ምናምን ነገር ክሮም ላይ ሄዳችሁ ሰርች ስታደርጉ የየከተማችሁን ያመጣላችኋል። እንደዚህ መሙላት ነው ማለት ነው። ፕሪቪሲ የሚለው ጋር ትሄዳላችሁ። ፕሪቪሲ ጋር ስትሄድ እዚህ ጋር first name last name የቀድሙ ይላችሁ። ያ ቀድሙ ይሞላችሁትን መልሳችሁ ትሞላላችሁ። ኮሊንግ ኮድ የሚለውን ኢትዮጵያ ታደርጉታላችሁ። በቀኝ በኩል ወደታች ያለችውን አሮ በመጫን ፎን ነምበር 9 ብላችሁ የሚጀምሩት ምክንያቱም እዚህ ጋር ኢትዮጵያ ብላችሁ ስላስገባችሁ 9 ብላችሁ የራሳችሁን ቁጥር ታስገባላችሁ። ከዛን እነዚህ ነገሮች ኖቲፊኬሽን ቀድም እንዲገቡላችሁ አልኳችሁ ሁሉንም ቲክ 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 አድርጋችሁ ሴፍ ሴፍ ትሉታላችሁ። አባውት የሚለው ጋር ትሄዳላችሁ ማለት ነው። አባውት እዚህ ጋር በርዛችሁን ታስቀምጣላችሁ። በፈረንጅም ታረጋላችሁ በፈልጋችሁ በኢትዮጵያ ማለት ትችላላችሁ። ግን በፈረንጅ ብታደርጉት አሪፍ ነው። እንደዚህ ትሞሉታላችሁ። ኤክስፒሪየንስ የሚለውን ይሄውን እንደዚህ ብየዋለሁ። እንዳለ ውስጥ ያለውን አማራጭ ከእናንተ ጋር የሚመሳሰለውን እንደዚህ አሁን ለምሳሌ እዚህ ጋር እንደዚህ ትሞሉታላችሁ። እዚህ ጋር አሁን ለምሳሌ ሰብ ካታጎሪ የሚለው እንደዚህ ቀጥ አርዋ መመጫን ይሁን እንደዚህ አይነት ነገር ነው። አይ ሊቭ ኢን ሲንግል ፋሚሊ ሃውስ ብየዋለሁ። እዚህ ጋር ደግሞ ዩ ሌጋሲ የሚለውን ፓረንት ብየዋለሁ። ፖለቲካል ቪው የሚለውን ሞዴሬት ፖለቲካል ኮንቴንት ብየዋለሁ። እንደዚህ እንደዚህ በቃ እነዚህ እነዚህ መሙላት ትችላላችሁ ማለት ነው። ሴቭ ትሉታላችሁ መጨረሻ ላይ ከታች ሁሉም ሴቭ ሴቭ ለብቻ ለብቻ ያለው ሴቭ ትሉታላችሁ። እዛ እንደዚህ ያረጋችሁ እና በቃ የዛሬው ቪዲዮ ይሄንን ይመስላል። እንግዲህ የዩቲዩብ ቤተሰቦቼ ይሄ ቪዲዮ ከተመቻችሁ ላይክ አትርሱ። በሌላ ጊዜም የተለያዩ የኦንላይን ወርኮችን ቪዲዮ እና ቴክኖሎጂ ነክ የሆኑ አሪፍ አሪፍ የቴክኖሎጂ ነክ የሆኑ ነገሮችን ይዤላችሁ የሚቀርበው አፕሊኬሽኖችም ሊሆኑ ይችላሉ ዌብሳይቶችም አሪፍ አሪፍ የሆኑ ለእናንተ ይጠቅማሉ ብዬ እኔ ራሴ የምጠቀምባቸውን ትክክለኛነታቸው የተረጋገጠ የሆኑ ነገሮች ናቸው በዚህ ቻናል የሚለቀቁት። ማወቅ ያለባችሁ ነገር እና ሰብስክራይብ አድርጉ እንድበረታታ ሰብስክራይብ አድርጉ። በዛውም የደውሏን ምልክት አትርሱ። ሁሌ የሚለቃቸው ቪዲዮዎች እናንተ ጋር ቀድመው እንዲደርሱ እና ይመቻችሁ።